ኳንደና መጣችሁ ሆ ብለን መተናል የሰው እጅ ባልሰራው በሰማይ ባንዲራ ቃል ተገባብተናል እኛስ ካምላክ ጋራ አብሮ እንደሚበላው አብሮ እንደሚጠጣው የኢትዮጵያን ትንሳኤ ለማየት ይጓጓው ሆ ብሎ ተነሳ አባይን ሊገድብ አባይን ሊሰራው ኢትዮጵያ ልጆችሽ አለን እያሉ ነው አባይ ሲገነባ ዝም አንልም ብለው እኛም ለዚህ ጉዳይ ደስ ብሎን መተናል በባህሬን ከተማ ፍቅርሽ ሰብስቦናል አብሮ እንደሚበላው አብሮ እንደሚጠጣው የኢትዮጵያን ትንሳኤ ለማየት ይጓጓው ሆ ብሎ ተነሳ አባይን ሊገድብ አባይን ሊሰራው አባይ ጥሪ ሲያቀርብ ኑ ግቡ እያለ በአገር ውስጥ በደጁም በውጪም በደጅም ላሉ ሁሉ ያለ ቃሉ አንድ ሆኖ ይሰራል እያለ ኢትዮጵያ አፍቃሪዋ በማንያማም ያለ አብሮ እንደሚበላው አብሮ እንደሚጠጣው የኢትዮጵያን ትንሳኤ ለማየት ይጓጓው ሆ ብሎ ተነሳ አባይን ሊገድብ አባይን ሊሰራው የበታች ሆነን ባለም ላይ እንዳንቀር ህዳሴን እንድንገነባ ዛሬም ሳንበገር ስደት እንዲበቃ ለሚመጣው ትውልድ በባህሬም አለን ኢትዮጵያን የምንወድ አብሮ እንደሚበላው አብሮ እንደሚጠጣው የኢትዮጵያን ትንሳኤ ለማየት ይጓጓው ሆ ብሎ ተነሳ አባይን ሊገድብ አባይን ሊሰራው ሆ ብለን ተነሳን ሆ ብለን
የአገሬ ልጆች ሰላም ልበላችሁ። መልእክት ነበረኝ ከእናት ሀገራችሁ። ደብዳቤው ልትፈተው ፍቃደኞች ናችሁ? ይከፈት ወይ? ልጆቼ ልጆቼ እንደምን አላችሁ? አበቦቼ እናንተ እንዴት ከረማችሁ? እኔ እናታችሁ ሁሉም ሀብቱ አለኝ እግዚአብሔር ሰጠኝ እሱ ክንደ ብርቱ። ግን እኮ ልጆቼ ጥፋተኞች ናችሁ። ለመውቀስ አይደለም ትንሽ ላስረዳችሁ። ንጹህ አየር አለን ኤሲ የሌለው፣ ንጹህ ውሃ ማለን ሱዳን ንጹህ አፈር አለን ግብጽ የወሰደው። አረ ስንቱ ልንገራችሁ ሁሉም የምታውቁት የከርሰ ምድራችሁ። አባይ ሊገደብ ነው ብለው ሲነግሩኝ ከደስታዬ ብዛት እንባ ፈሰሰኝ። ለምን እንዳትሉኝ ሀብቱ ለእናንተ ነው። እኔ ያስለቀሰኝ የስደት ጉዳይ ነው። 80 ቢሊዮን ኬት ላምጣላችሁ? መቀነቴ ባዶ ተጨነቅኩላችሁ። ብድር ለመጠየቅ ተመካከርና አይገባም አሉኝ ውስጤን አወቁና። እንዲሁም አምራቹ ቁርሳቸው ተውና ምሳ ቀመሱና እራትን ታስቦ ውሃውን ጠጡና ይገደባል አሉ ሁሉም ተስማሙና። ቦንድ እንገዛለን በዛም መቆጠብ ነው። እናታችን ኩሪ አባይ ሊገደብ ነው። አሁን ደግሞ በባህሬን አዲስ የምስራች አሉ። እነኛ አበቦቼ ገና ቡቋያዎች እንቡጥ አበባዎች የአይኔ ማረፊያዎች እናታችን ብለው ደረሱልኝና ይገነባል ብለው ተሰባሰቡና እሰይ አሁን ደስ አለኝ በልጆቼ ኮራው ዓለም ይልኝ። አመሰግናለሁ። ለመሳ ላገሬ አልሰማ